ሰላም ጋይሶች እንዴት ናችሁ? ዘ ካፕቴን ነኝ። ዛሬ እንዴት ለዩቲዩባችሁ አሪፍ የሆነ ተምብኔል እንድትሰሩ ነው ዛሬ ይሄን ቪዲዮ ይዤላችሁ የመጣሁት። ዩቲዩብ የራሳችሁን የሆነ ተምብኔል ነው የሚፈልገው፣ ማለት ራሳችሁ ክሬቲቭ የሆነ ተምብኔል እንድትሰሩለት ነው የሚፈልገው። ማለት ሞኔታይዝ ያሉናችሁ ሰዎች ደግሞ ከሆናችሁ ዩቲዩብ ሞኔታይዝ ስትሰሩለት ሞኔታይዝ ለማስደረግ ስትሞክሩ ተምብኔላችሁንም ቼክ ያደርጋል። ማለት ኑዲቲ ምናምን የሴቶች ምናምን ተገላልጠው ምናምን የሚበዛበት ከሆነ እሱን ቪዲዮ እሱን ቻናል ሁላ ካንስል ሊያደርግባችሁ ይችላል ካንስል ሊያደርግባችሁ ይችላል እና በጣም እሱ ነገር ደባሪ ነው እና ዛሬ እንዴት ለጌመሮች እንዴት ኦስም የሆነ ቪዲዮ ማለትም ከጌሙ ላይ ወስጄ አንድ ፎቶ እንዴት ወደ አሪፍ ኳሊቲ ያለው ተምብኔል መቀየር እንደምትችሉ ነው ማሳያችሁ ማለት ነው። ኖርማሊ ኮሚኒቲ ጋይድላይኑ ላይም ስላለ መጥፎ ነገሮች ተምብኔል ባትሰሩ አሪፍ ነው። ለምን ልክ ዩቲዩብ እናንተ ሞኔታይዝ አፕላይ ስታደርጉ ኒውዲቲ ምናምን እንዳለው እንደዚህ መጥፎ ነገር እንዳለው ምናምን ቼክ ያደርጋል ቪዲዮአችሁ ላይም ተምብኔሉንም እና ተምብኔላችሁን በተቻላችሁ አቅም በእናንተ ክሬቲቭ የሆነ መንገድ እንድትሰሩ ነው የምፈልገው። ሌላ ነገር ደግሞ እናንተ ዩቲዩበር ራሱ ባትሆኑ ላይክ ፎቶ ኤዲተሮችም ብትሆኑ ፎቶ ኤዲት ማድረግ ከፈለጋችሁ ኖርማሊ ቡግር ምናምን ካለባችሁ እንዴት ማጥፋት እንደምትችሉ በቀላሉ ይሄ መንገድ ይሆናችኋል ማለት ነው። እናንተ ዛሬ ማሳያችሁ በቀላሉ ኤኒ ነገር ከፎቶ ላይ ማጥፋት ትችላላችሁ ማለት ነው። ይሄ ቪዲዮ ይመቻችኋል፣ ሄልፕፉል ይሆናል ብዬ ገምታለሁ። እስከ መጨረሻው ጥያቄ ካላችሁ ኮመንት ላይ ጠይቁኝ። አዲስ ደግሞ ሆናችሁ ሰብስክራይብ አድርጉና እንደዚህ አይነት ቪዲዮ ሰራላችኋለሁ ማለት ነው። ኢንጆይ ደግሞ ካደረጋችሁት ላይክ መስጠት እንዳትረሱ። አሁን ወደ ቪዲዮ ሰው ጋይሶች ዛሬ ማሳያችሁ ነገር ምንድነው? ተምብኔሉ ላይ እንዳያችሁት አሁን እንደዚህ አይነት ፎቶ ቢኖር እንዴት ነው ይሄንን ፎቶ ለዩቲዩብ ተምብኔል እንዴት ነው አሪፍ አድርገን ሁሉንም ነገር ማጸዳዳት የምንችለው ነው የሚለው ነገር ነው ማሳያችሁ ዛሬ። በጣም ሲምፕል ነው። እኔ ከተከተላችሁ አሪፍ ፎቶዎች ከጌም ፕሌያዎቻችሁ ወስዳችሁ ለዩቲዩብ መጠቀም ትችላላችሁ ማለት ነው። በቀላሉ ላሳያችሁ በብዛት ምን እንደማደርግ ማለት ነው ለጌም ፕሌይ ሲሰራ። አሁን ወደ ላሳያችሁ ወደ ፕሮሰሱ እንግባ። መጀመሪያ ፎቶውን እንደዚህ ከፍቱትና እቺን በተን ነው የምትጫኑት። አሁን ማሳያችሁ እቺን በተን ትጫኑና መጀመሪያ ክሊክ ታደርጋላችሁ ኢሜጁ ላይ። ከዛ ኮንትሮል ጄ ስትሰሩ እዚህ ጋር ሁለተኛ ሌየር ይሰራል። አንድ ነበር ወደ ሁለት ይቀይረዋል ማለት ነው። ከዛ የቀየረው ላይ ኮፒው ላይ ክሊክ ታደርጉና እቺን ያልኳችሁን በተን ትጫናላችሁ እቺን ማለት ነው። ከዛ ምንድነው እያንዳንዱ ነገር ትሬስ ማድረግ ነው። እንደዚህ ክብ ትሰሩና ከዛ ኤዲት ፊል ከዛ እዚህ ጋር ያሉት ኖርማል 100 እና ይሄንን ካረጋችሁ በኋላ ትመራርጡላቸውና ኦኬ ማለት ነው። ራሱ ፖስት ያደርጋል ያጠፋል። ስለዚህ አልጠፋ ፓርት ካለው ያረጋችሁ እንደዚህ ያረጋችሁ ሁሉንም ነገር ማጠፋፋት ማለት ነው። ላሳያችሁ so easy. ይህንንም በቃ ኤቭሪቲንግ እንደዛ ማድረግ ነው። ከዛ ራሱ ክሊር የሆነ ቪዲዮ ይሰራ ተምብኔል ይሆንላችኋል ማለት ነው። ፊል አይታችሁታል እንዴ ክሊር እንዳደረገው። ከዛ አሁን ወደዚህኛው ሳይድ ኢንዲቪጁዋሊ መስራት ትችላላችሁ። ከፈለጋችሁ ሙሉ ማርክ አድርጋችሁ ማጥፋት ትችላላችሁ። ይሄ ደግሞ የሚሰራው ምንድነው ኤቭሪ ጌም ላይ ይሰራላችኋል ማለት ፐብጂ የምታዘወትሩ ከሆነ ፐብጂ ላይም ይህንን መጠቀም ትችላላችሁ። ኮል ኦፍ ዲቲ ሞባይልም ይሆናል። በቃ ኤኒ ካይንድ ጌም ፕሌይ ስትጫወቱ እናንተ ለየት ያለ ጌም ፕሌይ ከፈለጋችሁ እንደዚህ ማጥፋት ማንኛውንም ነገር ያጠፋላችኋል ማለት ነው። እያንዳንዱን ማለት ነው ጋይሶች እየጨረስኩ ነው። አጭር ቪዲዮ ናት የዛሬዋ። ለእናንተ ዩቲዩብ መክፈት ከፈለጋችሁ በዚህ አይነት ነገሮች ኤዲት እንድታረጉ ነው ማለት ነው። እንዲቀላችሁ ነው ለእናንተ ታችሁታ። ከዛ እቺንም እቺ ጽሁፏንም ማርክ ማድረግ ማለት ነው። እንደኔ እጃችሁ ሼኪ ከሆነ እንግዲህ
ትቀበላላችሁ። ግን ራሱ ያስተካክላል። ያን ያህል እንትን የሚያደርግ ነገር የለውም፣ የሚያስፈራ ነገር የለውም። እዛችን ታብ ምትለዋን እንደዚህ አድርጋችሁ ኤዲት ፊል እቺ ሰርክሏን ቀስ ብላችሁ ሰርክል መስራት ነው። በብዛት ከለሩ ከጀርባ ያለው ሊቀር ይችላል። ከፈለጋችሁ ግን እናንተ ሰርክል እያረጋችሁ ማለት እያከበባችሁ ማጥፋት ትችላላችሁ ማለት ነው። እሺ እንደዚህ ታረጉና እዛ ክሊር የሆነ እንትን ነገር ይቀርላችኋል ማለት ነው። እቺን አንዴ ላጥፋት ብዬ ነው። ታችሁታል። አሁን ሶ ክሊር ማለት ነው። እናንተ እቺን መሙላት ከፈለጋችሁ የሆነ ፔንት ላይ ወስዳችሁ መሙላት ትችላላችሁ። ግን እንደምታዩት ሞር ሲምፕል ነው። ያን ያህል ሰዓትም አይፈጅም። እቺን ማጥፋት የተረሳ ነገር እቺንም ላጥፋት አንዴ። እያንዳንዱን ነገር እንደዚህ ታጠፉና ከዛ የምትፈልጉትን ነገር መጨማመር ትችላላችሁ። እዚህ ጋር እኮ አንዷን ፍሪክ ለመሰዋት ስዘጋጅ ነው ከአየር ላይ ልጥላት እያሰብኩኝ ይህ ቪዲዮ የተሰራው። ግን እንዳያችሁት ሞር ሲምፕል ነው። ከዛ ለዩቲዩብ ለመፖስት ደግሞ ይሄኛው ብቻውን ብፖስቱት አሪፍ አይደለም። ለምን አምርም ምን ጌም እንደሆነ ማያሳውቅም። እናንተ ርዕሱን አይደለም መጀመሪያ የሚያዩት ሰው ፎቶውን ስለሆነ ፎቶ ላይ ደግሞ እናንተ የምትፈልጉትን ነገር መጨመር ትችላላችሁ። ቆይ አሁን ማጥፋቴ በፊት ላሳያችሁ ምን ያህል ልዩነቱን ማለት ነው። እንትኑ ያጠፋነው ነገር ብዛት አይታችሁታል። ይሄን ሁሉ ክሊር ነው የሚያደርገው። አያስታውቅም ሁላ እዚህ እንደነበረ። እናንተ ለማጥፋት ከፈለጋችሁ በደንብ የመረጣችሁ ሰሌክት እያደረጋችሁ ማጥፋት ትችላላችሁ። ከዛ ዩቲዩብ ለማሳመር ከፈለጋችሁ ዋርዞን የሚለውን ታመጡና የእናንተ የምትፈልጉትን ከኦንላይን ዳውንሎድ አድርጋችሁ እሷን ታመጡና በምትፈልጉት ቦታ ላይ ፕሌስ አድርጋችሁ እቺን የራይት ምልክት ጫና ሴቭ ያደርግላችኋል ማለት ነው። ከዛ የምትፈልጉትን ጽሁፍ መጨመር ከፈለጋችሁ እዚህ ላይ መጻፍ ትችላላችሁ። የተለያየ ነገር በቃ ይሄ የእናንተ ከዚህ በኋላ የእናንተ ፕሬፈረንስ ነው። ግን ዋናው ነገር ለማሳየት የፈለኩት እንዴት ይሄንን በቀላሉ ማጥፋት እንደምንችል አይታችሁታል አይደል? ከዚህ ደባሪ ነገር አሪፍ ነገር ማውጣት ይችላል ማለት ነው። ይሄ ቪዲዮ ከተመቻችሁ ላይክ መስጠት እንዳትረሱ። ጥያቄ ደግሞ ካላችሁ ከታች ጠይቁኝና መልስላችኋለሁ ማለት ነው። ለዛሬ ጨርሰናል። በሚቀጥለው እስከምንገናኝ ቻው።